እኔ 36 ዓመቴ ነው የመጀመሪያው የሚገርም ከምስጋናው የሚቀድም ትንፋሻችን ነው ህይወት በሁለት እስትንፋስ መካከል ናት። እንዴት አድርገን ወደ ልባችን እንመለስ እንዴት አድርገን ወደ ቀልባችን እንመለስ የሀርትና የጭንቅላት መገናኘት አንድን ሰው ከሚቀባው በላይ ጤነኛ ያደረገዋል ልጆቼ ድሮ ትንንሾች ሆነው ተንበርክኬ ነበር ማናገራቸው አይናችን እኩል እንዲሆን ቆሜ እንደዚህ ብለው እንዲያናግሩኝ በፍጹም አልፈቅድም የመሰለ እናት ማግኘት መታደል ነው የሚገርምህ ኢትዮጵያ የመጣ ነው እኛ ልጆቻችንን በደንብ እናሳድግ ብለን ነው ፈጣሪ አንድ በጣም ውድ የሆነ ክርስተል ነው ምለው በጣም በጣም ውድ የሆነ ነገር እስቲ እንደው ያዥልኝ ብሎ የሰጠኝ ነው ይመስለኝ አንድ ልጅ ሲሰጠኝ ግን ከነዚህ ሁሉ ህጎች የሚበልጠው የፍቅር ህግ ነው በመንፈሳዊውም ከሄድን አንድ ሰው ፍቅርን ከያዘ ፈጣሪን ያዘ ማለት ነው አንድን ነገር ካወቁ በኋላ አለማወቅ ስለማይቻል ከዛሬ ጀምሮ ትንፋሹን የረሳ ሰው ይሄን ፖድካስት አዳምጦ እያለ ያለው ህይወቴ አይረባም አልፈልገውም ነው የሚለው ዛሬ በጣም ከመወዳት ከማደንቃት በህይወቴ ትልቅ ተጽዕኖ ከፈጠሩብኝ ሰዎች መካከል አንደኛዋና ዋነኛዋን ዶክተር ሰላም እንግዳ አርጌዤ መጥቻለሁ ዶክተር እንኳን እንደመጣሽ እንኳ እንደህና ብዙ ጊዜ ብዙ ጥያቄዎች እንጠይቃለን ብዙ የሚያስጨንቁን ጉዳዮች አሉ ነገር ግን ዋናውንና መሰረታዊ የሆነ ማንነታችንን እንረሳለን ወደ ተፈጠርንለት አላማ እንዳንገባ የሚያደርጉን ብዙ አይነት ችግሮች ኦር መከራዎች ወይ ደግሞ ቻሌንጆች አሉና በእነሱ እንጠመድና ራሳችንን ማጣት እንጀምራለን ስለዚህ እንዴት አድርገን ወደ ልባችን እንመለስ እንዴት አድርገን ወደ ቀልባችን እንመለስ በጣም ሰፊ ጥያቄ በጣም ደስ የሚል ጥያቄ መለስ ስለበል ና ምናልባት ለማያቁኝ ሰዎች ማስተዋውቀው ራሴን አያም ካይሮፕራክተር ካይሮፕራክቲክ የሚባለው ሙያ የኒሮማስኩሎስኬለተል ስፔሻልቲ ይሆንና ይሄ ማለት የጥንቻ የአጥንት የነርቭን አካቶ በተለይ በተለይ የአከርካሬ አጥንት ላይ የሚያተኩር ሙያ ሲሆን የአከርካሬ አጥንታችን የሰውነታችን የመላ ጤንነታችን መሰረት ነው እሱን በደንብ ሰዎች እንዲረዱ እንፈልጋለሁ አሁን ከምናገረው ነገሮች አስከትዬ ሰውነታችን ላይ ነው የምናተኩረው ሰውነታችን ድንቅ የተሰራ በጣም የማናቀው ሰውነታችን እንዴት እንደሚሰራ ማወቅ ማለት ቁልፉን አገኘን ማለት ነው እና ለደስታችን ምንጭ አንዳንዴ ለችግራችን ምንጭ ከሚሆኑት ነገሮች እንዴት እንታደግ የሚል አመለካከት እንድንይዝ ነው ይህንን ካልኩ በኋላ እኔ 36 አመቴ ነው እንደዚህ ስል ብዙ ሰዎች እድሜ መስላቸው ይሆናል 36 አመት በህክምና ሞያ ላይ ነው ይህንን ስል በጣም ብዙ የሚገርሙኝ አንዳንዴም የሚያሳዝኑኝ የሚያስደስትኝም ነገሮች ሳይ በዋነኝነት ግን ይሄ ስትረስ የሚባለው ውጥረት የሚባለው ነገር አለማችን ውስጥ ዘጠና ሁለት ከመቶ የሆነውን የበሽታ መንስኤ ነው ሲባል ይሄ ውጥረት የሚባለውን ነገር ማሸነፍ እንዴት አቃተን እንዴት መድኃኒት ጠፋለት እና ዛሬ እይታችን ይህንን አስቸጋሪ ነገር እንዴት በአንድ በጣም ቀላል በሆነ ቁልፍ ቢጤ በመሰለ መፍትሄ ላይ እንድንነጋገር እስኪ ስለዛሽ ቁልፍ በደንብ ናወራ ምንድነች ያቺ ቁልፍ ምንድነች የዘነጋ ናት የሚገርም ዛሬ የምናገራቸው ነገሮች ብዙዎቹ ሳይንስ አመጣቸውና ይሄ ከሌ ያጠናው ጥናት ነው ይሄኛው ይሄኛው ሳይንቲስት የሰራው ነው ብዬ ስነግርህ ትደመምበት ይሆናል ለአዳማጮች ይሆናል የሚገርመው ግን አያቶቻችን ቅድመ አያቶቻችን አንተ እንኳን ባትደርስበት የኔ እናቶች እናባቶች ሲሉን የኖሩት አንድ ነገር ነበር እርግጠኛ ኔ ሰምተው ታቃለ ልጄ ከልብ ሁን ባክህ ልጄ ከቀልብ ሁን ተብለህ ታቃለብዙ ጊዜ የሚገርምህ አሁን ሳይንስ መጨረሻ ላይ ደርሶ አሁን ጉድ ብለን እኔ ላወራል የመጣሁት ምን እየተባለ ነው አንድ ሰው ከልቡ ሲሆን ከቀልቡ ሲሆን ምን ማለት ነው ልቡና አምሮ የተገናኘለት ሰው ሲሆን ነው አሉ በእንግሊዝኛ ሃርት ብሬን ኮሄረንስ ይባላል ሃርት ብሬን ኮሄረንስ ያለው ሰው ለሀኪሞቹ ሃርት ብሬን ኮሄረንስ ሃርት ሬት ቬሪብሊቲን አፌክት ያደርጋል ይሄ ማለት የሀርትና የጭንቅላት መገናኘት አንድን ሰው ከሚገባው በላይ ጤነኛ ያደረገዋል የሚገርም ነው በጣም ክሪኤቲቭ እንዲሆን ያደረገዋል አሁን የፈጠራ ናፍቆት ላለው ሰው ልቡና ጭንቅላቱን ያገናኝ ነው የምንለው እና ጭንቅላት እንዴት ነው የሚገናኘው አንዱ እዚህ ጋር ነው አንዱ ዚጋ ነው በልማድ ዝም ብለን ጭንቅላትና ልብ በጣም ሩቅ ነው መንገዱ ይባላል ስለ ጠፋን ነኮ አቋራጩ እንግዲህ አንዳንድ ታሪኮች እናቃለን አይደል እችን አጭሯን መንገድ አርባ ዓመት የተጓዙ ሰዎች እንደነበሩ እናቃለን በታሪክ አንዳንዴ ህይወታችን እችን አጭር መንገድ ባለማወቃችን ልብና ጭንቅላታችንን ማገናኘት ባለማወቃችን ህይወታችን አዙሪት ሲሆን እናየዋለን። ልብና ጭንቅላት የሚገናኙት በመጀመሪያ በመጀመሪያ አሉ እንግዲህ አሁን ሳይንሱ የሚለውን ነው ምነግር ሊገናኙ የሚችሉት አንድ ሰው ትንፋሹን ልብ ሲል ነው ብዙ ጊዜ አስተምራለሁ ልባም ሰው ትንፋሹን ልብ ይበልላል አሁን አዳማጮችህ ልባሞች እንደሆኑ እርግጠኛ ነኝ በደንብ ብርሃናቸው ይበራል ስለዚህ ልብ ይበሉ ልባችን ከጭንቅላታችን ሊገናኝ የሚችለው ብለን ትንፋሻችንን ማዳመጥ ስንችል ትንፋሻችንን ስናዳምጥ በአሁን ላይ እንገኛለን በአሁን ላይ ከተገኘን በኋላ እንደገና ሳይንሱ ያለን ነገር ልብና ጭንቅላት የሚገናኘው አሉ በአራት ስሜቶች ነው በቃ ሌላ ምንም የለም አሉ ደግሞ እነሱንም አግኝተዋቸዋል አራቱ ስሜቶች ምን አንደኛው ምስጋና አንድ ሰው ከልቡ ሆኖ ትንፋሹን በማዳመጥ ምስጋና ውስጥ ሲገኝ ልብና ጭንቅላቱ ይገናኛል ሁለተኛው እንዲሁ በትንፋሽ ውስጥ ሆኖ አፕሪሺዬሽን ሲኖረው እኔ ለአንተ ለወንድሜ አድናቆት ሲኖረኝ አንተ እንዴት አይነት ስጦታ ብዬ ሳመሰግን የአንተን ችሎታ ሳደንቅ የሚገርም እኔ አንተን በማደንቅበት ጊዜ አንተ የተጠቀምክ ይመስላል እንጂ መጀመሪያ እኔን ነክቶ ነው የሚወጣው ብዙ ጊዜ የምኮ ትያለሽ እንደዛ እና 8 ፐርሰንት ነው ሰውነታችን ውሃ ነው ስለዚህ እኔ 8 ፐርሰንት ከሆንኩ አንቺ 8 ፐርሰንት ከሆንሽ እኔ ሳመሰግን እኔ ለአንቺ መልካም ነገር ስመኝ እኔን ሳይነካ ወደ አንቺ አይሄድም እና አሁን እኔና እናንተ ኮይን እገር እናቀዋለን አሁን ሳይንስ አምጥቶ እንደዚህ ብሎ ሲለው ጉድ ብለን እስኪ አሁን ሰብሰብ ብለን እንስማው ሶስተኛው የሚገርምህ ኮምፓሽን ነው ኮምፓሽን ርኅራይ እኔ ለአንተ ለወንድሜ ስደነግጥ ሳዝን ስደስተት ይሄ ኮምፓሽን ያለው እይታ የሚገርም አገራችን እኳ አባባል ነበር ድሮ አይገባኝም ደግ ለራሱ ሲባል ሰም ስትል ፍራንክሽን እየበተንሽ ምን ሆነው እላለሁ ልነበር ደግ ለራሱ ለካ ይሄ ነው ለካ ያንተ ደግ መሆን መጀመሪያ አንተን ነው የሚጠቅመህ ያንተ መልካም መሆን መጀመሪያ አንተን ነው የሚጠቅመው እና ይህንን ልብና ጭንቅላት ማገናኛችን የመጀመሪያው ምስጋና ነው ሁለተኛው አፕሪሽን ነው አድናቆት ነው ሶስተኛ ኮምፓሽን ርኅራሄ ነው አራተኛ ግን በቃ የሁሉ ንጉሥ የሆነው ፍቅር ነው ዝም ብለህ ፍቅር ላለህ ነገር ለልጅ ይሆናል ለአምላክ ይሆናል ለሀገር ይሆናል ለውሃው ይሆናል ለድመት ይሆናል ያ ፍቅር ግን የሚቀሰቅሰው ኃይል ስላለ የልብና የጭንቅላትን ማገናኘት ስለሚፈቅድ ሃርት ሬት ወይንም የልብ አመታቱ ቬሪየብል ይኖረውና የጤና ቁልፍ ነው ብለው ልብና ጭንቅላት ያገናኘ ሰው ለሶስት ደቂቃ ይባላል ለሶስት ደቂቃ ከልቡ የሆነ በትንፋሽ ሆኖ ምስጋና ውስጥ የሆነ ሰው የሚገርምህ ሞኒተር ብናደርገው ከሶስት ደቂቃ በኋላ ደሙን ቀድተን ደሙን ብንመረምር የበሽታ የመከላከሉን ኃይል ለአስራ ሰዓት መጨመር ይችላል የሚል ጥናት እንዲያም ቅድምም እያወራን ነበር ና ድሪምስ ጠዋት ጠዋት ሁሌ ብሪዚንግ እንሰራለን ስትሬችንግ እንሰራለን ከዛ ደግሞ ትንሽ ደቂቃ ሜሪቴት እናደርጋለን እና ከዛ በኋላ ኤሮቢክስ ሰርተን ወደ ስራ ገበታችን እንገባለን ግን አሁን እንዳል በዚህ ደረጃ ተረድቸው ወይም አውቄው አደለም ያን ነገር የምናደርገው ነገር ግን ሁሉም ሰው ይህን ነገር ቢያደርግ ደግሞ ምን ያክል በቀኑ ላይ ጤናማ የሆነ ቀን እንደሚያሳልፍ በጣም የሚገርም ነው በጣም የሚገርም ስራ ነው የምትሰሩት አሁን እንደሱ አድርጋችሁ መጀመራችሁ እንዴት አንደኛ ከኦፐሬሽናችሁ ወይም የአንድነታችሁ ሀይላችሁ ነው የክሪኤቲቪቲያችሁ ወይም ደግሞ የፈጠራ ችሎታችሁ ኃይላችሁ ነው የጤናችሁ ኃይላችሁ ነው በዚህ አጋጣሚ እኔ የምሰራው ስራ ላይ አንድ ትልቅ ህልም አለን ህልማችን ምንድን ነው ልክ አሁን ዳዊት ድሪምስ ቤተሰቦች ውስጥ ያለውን ልምድ አስር ለጤና እንለዋለን እኛ ለአስር ደቂቃ የሚሰራ ስንፋሽን በጣም ያማከለ ልብና አእምሮን የሚያገናኝ ሰውነትን የሚያፍታታ የሰውነት የኢነርጂ ሜሬዲያንን ባላንስ የሚያደርግ እንቅስቃሴ ዲቴል ሰርተናል አስር ለጤና ቢሆን ብለን ሀልማች ምንድን ነው በምንም አይነት ስራ ላይ ያለ ኢትዮጵያዊ በጣም ከባድ ስራ ላይ ሊሆን ይችላል ኮንስትራክሽን ላይ ሊሆን ይችላል ፋክተሪ ውስጥ ሊሆን ይችላል ቢሮ ውስጥ ሊሆን ይችላል ሚኒስትር ሊሆን ይችላል ስራውን ከመጀመሩ በፊት ለአስር ደቂቃ ተንፍሶ ልቡና ጭንቅላቱን ያገናኘ ኢትዮጵያዊ አስር ሚሊዮን እንዲሆንልን አስር ለጤና ለአስር ሚሊዮን በአምስት ዓመት ብለን ታጥቀን ተነስተናል በጣም የሚገርም ነው ወደ አራቱ መሰረታዊ ነገሮች እንመለስና እነዚህን አራቱን ነገሮች ያደረገ ሰው በህይወቱ ላይ ምን አይነት ትልልቅ የሆኑ ጥቅሞችን ያገኛል እስኪ እነሱን ደግሞ እንዘርዝራቸው ምክንያቱም አሁን የመጀመሪያው ምስጋና ነው እና አሁን የአፍ ምስጋና አለ ለከንፈርታ ብሎ የሚባል ዝም ብሎ የምንለው አንዳንድ ጊዜ አእምሯችን ሌላ ነገር እያሰበ ሌላ ነገር ላይ ሆኖ ግን በአፍ የምናወረዋለ እና እንደዚህ እንደዚህ አይነት ነገሮችን ኮንትሮል አድርገን ከልባችን እንዴት አድርገን ማመስገን እንችላለን የመጀመሪያው የሚገርም ከምስጋናውም የሚቀድም ትንፋሻችን ነው ብዙ ጊዜ የምንላለው ህይወት በሁለት እስትንፋስ መካከል ናትላል ይሄንን ስልምን ማለቴ ነው የመጀመሪያ የአንድ ሰው ሲወለድ የመጀመሪያው ስራ ብሎ የተነፍስና ከዚያ ያለቅሳል እርግጥ ሀኪሞቹ የሚያዳምጡት ለቅሶውን ነው የሚጮኸውሱ ስለሆነ ሲያልቅ ሄደን ተምረን ምናምን ምናምን እንደዚህ ኢንተርቪው ተደርገን ተጠይቀን ተመልቀን ልጅ አሳድገን ምናምን አያት ሆነን ሲያልቅ እንለን አለቀ ማለት ይሄ ከሆነ ህይወት በሁለት እና መሃል ከሆነ ህይወት ስትንፋሳችን ናት ዛሬ ይህንን ፖድካስት የምታዳምጡ ሰዎች እስቲ ትንፋሻችሁን ስንት ጊዜ አሰባችሁት ጠዋት ሊሆን ይችላል ማታ ሊሆን ይችላል ቀኑን አስባችሁ ትንፋሹን ያላስታወሰ ሰው በዚህ ቀን ህይወትህን ህይወትሽን ረስተሽ ነው የዋልሽው አንድን ነገር ካወቁ በኋላ አለማወቅ ስለማይቻል ከዛሬ ጀምሮ ትንፋሹን የረሳ ሰው ይሄን ፖድካስት አዳምጦ እያለ ያለው ህይወቴ አይረባም አልፈልገውም ነው የሚለው ስለዚህ የመጀመሪያው ከልባችን ከራሳችን የሚያደርገን ትንፋሻችንን ስናስብ ነው ትንፋሻችንን ስናስብ የረጋ አተነፋፈስ ስንተነፍስ ስትረስ የሚባለውን ነገር የምንቋቋመው በሱ ነው ከልባችን እንሆናለን እዚህ ቦታ ላይ መገኘት እንችላለን ፕሬዘንት እንሆናለን ከዛ በኋላ ለምስጋና እንዘጋጃለን አሁን ቅድም እንዳልከው አንዳንዴ እንደው ዝም ብለን አመሰግናል የሚሆን ድብ ድድ ከልባችን ነው ያለው በነገራችን ሴሎቻችን ሲናገሩ እና አፋችን ብቻ ሲናገር ለየቅሉ ነው እና ደግሞ ይታወቃል በደንብ በደንብ ስለዚህ እምንናገረውን ነገር እምንሰማውን ነገር ዝም ብለን ጆሮችን ብቻ መስማት ሳይሆን ልባችን እንዲያዳምጥ አፋችን ብቻ መናገር ሳይሆን ልባችን እንዲናገር ልባችን ይሰማል ታውቃለህ ልባችን ያያል እንዴት እንደው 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 ልጅ የልብህ የልብህን አይን ይክፈትልህ መረቃት ነው ብዙ ጊዜ ተመረቃለሁታድለ የልብህ አይን ሲከፈት የማይታይ ይታይሃል ይባላል አይደል የሚገርማ አንድ ጥናት ተጠንቶ የተገኘው ልንገር አንዲት ትንሽ ልጅ ወጣት ልጅ ኮሎራዶ መሰለኝ ትገደላለች እና የግድላት ሰው አልታወቀም እናትና አባቷ በጣም አዝነው ኦርጋኗ በሙሉ ዶኔት እንዲደረግ ተደረገ እና ልቧ አንድ ጎል ሰው ወንድ ቴክሳስ ውስጥ ነው ለሱ ነው ልቧ የተሰጠው ልብ ትራንስፕላንት ተደረገለት ይሄ ሰው በጣም በቃ ሎራይደር የሚባሉ ይሄ በጣም ሞተር የሚያደርግ ራፍ የሆነ የሚሰማው ሙዚቃ ይሄ ሮክ ምናምን አይነት ነው የሚያቃጥል ምግብ የሚወድ ከዛ ልቡ ትራንስፕላንት ተደርጎለት ድኖ ቤቱ ሲገባ ሚስት አለች ሚስቱ ሌላ ሰው እየመጣባት ምን የሚል መሰለ የሚጮህ ሙዚቃ ሲሰማ ቲምትኖች ሬን አታደንቁሪኝ እሚል ድሮ የሚወደውን የሚያቃጥል ምግብ ምናምን እንዴ ልትገይኝ ነው እንዴ የሚል ተለወጠ ጸባዩ እና በጣም ሽዝ ቨሪ ግን ሪሰርችም ውስጥ የነበረ ነበረ እና ከዛ ስዕል መሳል ጀመረ ስዕል ሲስል የአንድ ሰውዬ ፊት ነው የሚስለው ደግሞ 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 ብታምኑም ባታምኑም እሱ በሳለው ስዕል ያችን ልጅ የገደላት ሰውዬ ተገኘ ማይንድ ባግሊንግ ይኖ ሳይንስ ስለ ሰውነታችን በጣም ብዙ የሚያቅ ይመስለናል አይደል እኔ መስሎኝ ነበረ 6 ዓመት በፊት ሲያስተምሩኝ ልብ ፓምፕ የምታደርግ ነገር ሜካኒካል ነገር ሆና ነው እንጂ ሰንሰሪ ኒውሮንስ እንዳሏት አሁን 3ላ ዓመት ነው የታወቀው ማለት ልባችን ያያል በደንብ ያያል ልባችን ይሰማል ልባችን ያጣጥማል ሰው ከልቡ ይሁን ሲባል ምግብ እንኳን ስንበላ አጣጥመነው ስንበላ የምናስታውሳቸው ነገሮች አሉ በቃ 30 አመቱ ነው ሳይንስ ልባችን ውስጥ ሰንሰሪ ኒውሮንስ እንዳሉት በእርግጠኛ የሆነው ይህን ያህል የማንታወቅ ድንቅ ሆነን የተሰራል ነን እና ልባችንና ጭንቅላታችንን ስናገናኝ የሚፈጠረውን ኃይል ገና አሁን ሳይንሱ ገና እያወቀው ገና የሚደረስበትን አላቅም በነገራችን ላይ ይህንን ሪሰርች የሚሰሩ ሃርት ማት ኢንስቲትዩት የሚባሉ ካሊፎርኒያ ያሉ ኢንስቲትዩት ናቸው ጥናታቸው በሙሉ በሃርት ብሬን ኮሄረንስ ላይ ነው በጣም ሰፊ ጥናት አድርገዋል እኛ እንደነሱ ብዙ ገንዘብ ኖሮን ባናጠና ግን አያቶቻችን ሲነግሩ እኖረዋል ዝም ብለ እናገናኘው በቃ ይሄ ነው ጉዳይ በዳዊ ድሪምስ ስልጠና ላይም አንድ ክላስ አለች ያቺ ክላስ ምንድነች? የሰውን መልካም ነገር ማየት የምትል ክላስ ነች እና ብዙ ጊዜ ስንመለከት እንደ ልምድም ሆኖ ሊሆን ይችላል የጎደለ ነገር ማየት እናዘወትራለን እና ከዛ ባለፈ ግን የሰውን መልካም ነገር ማየት ሰውን ማድነቅ ሰውን ማመስገን ማክበር አንድ ክላስ አለ ያንን የሚሰጥና ያቺ ክላስ ስትሰጥ በሚገርም ሁኔታ ሰው ከሰው ልብ ለልብ ይገናኛል ሰውን ማክበር ሰውን ማመስገን ሰውን ማድነቅ እያልሽ ነበር ና እስኪ ደግሞ ስለ እሱ እናውራ ሌላው ጭንቅላታችንና ልባችንን የሚያገናኝልን አንደኛው አንደኛው ነገር እዝ አፕሪሺዬት ማድረግ ነው አሁን እንዳልከኝ ክላስ ውስጥ እሱን ከወሰዱ በኋላ በጣም ልብ ለልብ ይገናኛሉ አላልክም የሚገርምህ የሳይንሱ ዋና ዋና ጥናት አንድ ሰው ልቡና ጭንቅላቱን ማገናኘት ከቻለ ሃርት ብሬን ኮሄረንስ ካለው ሰልፍ ኮሄረንስ ኢኳልስ ቱ ሶሻል ኮሄረንስ አሁን ዓለማችን ውስጥ ያለው ጥፋት አገራችን ውስጥ ያለው ጥፋት መስሪያ ቤታችን ውስጥ ያለው ጥፋት ቤታችን ውስጥ ያለው ጥፋት ቆመን የምናየው ጥፋቱን ሆኖ ሳለ መዳኛው ግን አንድ ሰው የራሱን ሀርት ኮሄረንስ የራሱ ሀላፊነት እኔ ልቤንና ጭንቅላቴን ማገናኘቴ ከአንተ ከወንድሜ ጋራ ሊያገናኘኝ የሚችለው ይሄ መሆኑን ማወቅ አይ ሪስፖንስብሊቲ አድርገን ብንወስደው አትራፊ የሆነ ኤፈርት ነው እና አሁን እዛ ክላስ ውስጥ እንደዛ ካየኸው የሚገርመ በየመስሪያ ቤቱ እያንዳንዳችን ኃላፊነት ወስደን ልባችንና ጭንቅላታችንን ማገናኘት ምን አለን መሰለ ሶስት ለራሴ ነው ምንላት ለሶስት ደቂቃ በቀን ከልቤ ሆኜ በትንፋሽ ሆኜ ምስጋና ውስጥ ሆኜ አድርቆት ውስጥ ሆኜ ርኅራይ ውስጥ ፍቅር ውስጥ ሆኜ መገኘት እኔ ሶስት ደቂቃ ብዬ ጀመራትና አንዳንዴ አስር ደቂቃውም አይበቃኝም ምክንያቱም ውስጥ የሚያረሰርሰኝ ነገር ሰፊ ስለሆነ ከዛ የሚገርመ ስወጣ ከወንድሜ ከእህቴ ጋር ያለኝ ግንኙነት በዛ ማግኔቲክ ፊልድ ስለሆነ መደማመጥ ተናግሬ መደመጥ አዳምጭ መረዳት ይሆነኛል እና ያንን ነው ክላሳችሁ ውስጥ ያየኸው ልልብዬ ነው የሚገርም ነው እስኪ ዶክተር ሰላም ወደ ቤተሰብሽ ልምጣና ከልጆችሽ ጋር ያለሽ ምክንያቱም አንቺን እናት ማግኘት መታደል ነው ከመታደል በላይ ነው እና ከልጆችሽ ጋር ያለሽ ግንኙነት ቤት ውስጥ እንዴት ነው የአራት ልጆች እናት ነኝ እናትነቴን ሲሪየስ አድርጌ ትልቁ ኃላፊነቴ በህይወት እናትነቴ ነው የአደራ ስራኤል ተወጥቻ አድገው ሄደዋል እኮ ትልልቆት አይቻለው አንድ ኢንተርቪው ላይ እየቀናው የነበር መንፈሳዊ ቅናት የሚገርም ኢትዮጵያ የመጣ ሙቪ ያደረግ ነው ከካሊፎርኒያ ልጆቻችንን በደንብ እናሳድግ ብለን ነው አይገር ምህም እኔ የካሊፎርኒያ ላይሰንስ መልሽ ነው የመጣሁት ወደ ኢትዮጵያ ስትመጭ 150 ዶላር በካርድ ማስከፍል የነበርኩኝ መጥቼ 5 በሀምሳ ብር ነው ስራ የጀመርኩት ግን ልጆቻችንን ከልባችን ሆነ እንድናሳድግ የአሜሪካን ሀገር ኑሮ ታቃለ በጣም በቃ ከልብ የማይሆን የማይኮንበት ጊዜ ነበረ ና እሱን መርጠን ነው የመጣ ነው እና ምንም ሪግሬት አላርቅም ፋይናንሽል ነገር በጣም ብዙ አተናል ግን አሁን ልጆቻችን ብጠቃቸው እዚህ ሀገር መተን መጀመሪያ እንግዲህ የዛሬ ሀያ ዓመት ሬዲዮ ትን ኤፍኤም መጀመሪያ ሲጀመር እና በጣም መብራት ይጠፋ ነበር እና በቃ በካንድላይት ላይት ማታ ማታ በጣም ደስ ይላቸው ነበርና መብራትም ሲኖር አጥፉ ይላሉ አቁትም እንትን ነበር ይመስላቸው በቃ በስት ያችን ሬዲዮ መክፈትና በካንድል ላይት ስንጫዋት ማምሸታችንን እና በዚሁ ዶክተርዬ ብዙ ሰው ከሀገር መውጣትን እና ከዚህ ወጥቶ ሲሄድ ያልፍልኛል ህይወት ይሳካልኛል የሚሉ ነገሮች አሉ ምን ማለት ትፈልጊያለሽ ይነው አንዳንድ ጊዜ የምንፈልገውን ነገር ጥርት ታርገን ማወቅ የደበዘዘ ህልም ጥሩ አይሆንም አበንፍተደ የምፈልገው ምን አይነት ልጆች ነው ማሳደግ የምትፈልጊው ብለ ያ አቅ ነበረ የሚገርምህ እኔ ብዙ ስለ ትምህርት ምናምን ተማሩ ይህን ያህል ድግር ያዙ ምናምን እምልናት አልነበርኩም እኔ ኤንቫይሮመንቱን አዳብ አድርጎ ፍሌክስብል ሆኖ ባለበት ቦታ መፍጠር የሚችል ሰው ማሳደግ ወ ሰክሰስ ለኒ ዓመት ልጅ ሆና የመጨረሻ ልጃችን ከአሜሪካን በአውሮፕላን ተሳፍራ ዱባይ ወርዳ አድራ ኢትዮጵያ መታለች እና በ12 ዓመቷ የነበራት ኮንፍደንስ እና ዱባይ ውስጥ ታክሲ ይዛ ከአንድ ቦታ አንድ ቦታ እየሄደችብቻዋል ያ ኮንፍደንስ የሚገርምህ ኢትዮጵያ ውስጥ ነው የተሰራ አሁን አይመስለውም ሰው ልጆችን እንደዛ ማብቃት ማስቻል ከትምህርት የበለጠ ነው የትምህርት ነገር ነግርሃለሁ ትልቋ ልጅ አንድ ጊዜ እና ባለቤቴ ሆነ ሰርግ ምናምን ስንመጣ ሌሊት ቁጭ ብላ አገኘዋል እ ምንድ ነው ምሰሪው ብዬ በዚህ ደግሞ በዚህ ሰዓት የተጨነቀች ብኝ መሰለ ከዛ ምን እንደሆነ ልንገር እናት የሰዓት መጣ ቶሎ ላጥና መትል ቶሎ አጥንቼ ከመሸ ደብተሯ መዝጋት ትፈልጋለች እንዳልቆጣ ከመሸ እንዳታጠን በጣም ተምራለች እና የተማረችው ግን መርጣ ነው መማር ይህን ይጠቅማል አለመማር ይህን ያደረጋል ብላ የራሷ ደሴዥን ነው ልጆቻችን በጣም ብዙ ያውቃሉ እኔ ልጆቼ ድሮ ትንንሾች ሆነው ተንበርክኬ ነበር ማናገራቸው አይናችን እኩል እንዲሆን ቆሜ እንደዚህ ብለው እንዲያናግሩኝ በፍጹም አልፈቅድም ወይ ቁጭልላቸውና እንደዚህ እኩል እንድንሆን እና የመጀመሪያው ልጄ ዳዊት ይባላል እና ሁሌ 12 ሁለት ዓመት አስራ ዓመት ሆኖት መጋጨት ስንጀምር መጀመሪያ ምለው ምንድን ነው ዳዊትዬ እኔ የአስራ ልጅ እናት አላቅም አይሪሊዶኖ አላቅም አንተም ዓመት ሆኖ አያቅም ስለዚህ አንተም ሰውነት ውስጥ የሚሆነውን ነገር አናቅም ስለዚህ ሁለታችንም እንደማናቅ እንከባበር እና አንተም ሪስፐክት የኔን ፍርሃት የእናትነት ፍርሃት እኔም ይ ድ ሪስፔክት ኢንቴጀን ን ዩ ት ኖውስ ር ን ይ ኖው አ ማር ዩ ብዙ ጊዜ ወላጅ ስንሆን አንዳንዴ ፍርሃታችን ልጆቻችንን ሰፍኬት እናደርጋቸዋለን የሚገርምህ እነሱ ውስጥ ያለው ማንነት ኢትስ ሪሊ ኦል ኖዊንግ ጋይዳንስ እና ስፔሲስ እንዲሰጠው ነው የሚፈልገው እና የሚደመጡ ልጆች ያደምጣሉ የሚከበሩ ልጆች ያከብራሉ የሚታመኑ ልጆች ይታመናሉ ያምናሉ እና ኢንቴንሽናልን ሁን ልጆች ስናሳድግ ብዬላሉ ነው ስላደረስኩኝ ምን እያልኩ ላለሁ አንዳንዴ እንዴት አብጌ ነው አራት ልጅ የወለድኩ ትላለሁ አንዳንዴ ፈጣሪ አንድ በጣም ውድ የሆነ ክርስተል ነው ምለው በጣም በጣም ውድ የሆነ ነገር እስቲ እንደው ያዥልኝ ብሎ የሰጠኝ ነው ይመስለኝ አንድ ልጅ ሲሰጠኝ ስለዚህ ያንን ነገር ይዤ እንዳልሰብረው እንዳልጥለው እንዳላጋጨው ምናምን ክራክ እንዳላረገው ግን ደግሞ የቻልኩትን ነገር ውስጡ እንድከትበት ነው የተሰጠኝ የአደራ ነገር ነው ይሄ ነገር የኔ እንዳልሆነ በጣም ነው ማቀ የኔዎቹ በ16 ዓመታቸው ነው የሚወጡት ከቤት ይገርመሃል አሁን ሁሉ ሞተዋል ትልቁ እና በ16 አካባቢ ይዘሽልኝ ቆየሽ ቴንኪዩ ብሎ ተቀብሎ ይዞ ይሄዳል እኔ ምጀን አጣመሬ ዬ እሱ ነው የልጅ ነገር ወደ አራቱ መሰረታዊ የሆኑ ነገሮች እንመለስ ሶስተኛው ደግሞ ኮምፓሽን ወይም ርኅራሄ ብለሽናል እና በጣም እየገረመኝ ነገር እኛ ጋር የምንሰጠው ስልጠና ጋር አንድ አይነት ነው አሁን የምናወረው ወሬ እና አንድ ክላስ አለ የደስታ ደረጃዎች ተብሎ የሚሰጥ ክላስ አለ ያ ምንድን ነው በሰውነት በአእምሮ በስሜትና በኢነርጂ ደረጃ ሶስተኛው ደረጃ ላይ በስሜት በጣም ስሜታችን ፕለዘንት ሲሆን ኮምፓሽን ውስጥ እንገባለን ለሰው እንራራለን ለሌላው ነገር ሁሉ ርህራሄ ውስጥ እንገባለን ያ ደግሞ አሁን ከምትይኝ ጋር በደንብ አድርጎ ነው የተገናኘልኝ ግን እስኪ እንዴት ነው አንድ ሰው ሩህሩህ መሆን የሚችለው የሩህ ሩህን ተቃራኒ እናስበው እሺ አንዳንዴ ከልባችን ሳንሆን ስንቀር ረግጬህ እንኳን ሳልፍ ላይሰማኝ ይችላል በደንብ በደንብ ከልቤ ግን ሲሆን ልክ ስረግጥህ አንተ እግር ላይ የተሰማ ፌን ትከሻ ድረስ ይሰማ ይሰማኛል አሜዚንግ ወደ አራተኛው እኒሄድ አለም ላይ ያሉ ሎፍ ተብሎ የሚቀመጡ ህጎች አሉ ሎፍ ዋንለስ ሎፍ ሪትም ሎፍ እየተባለ ብዙ ሎዎች አሉ ወደ 12 የሚጠጉ ግን ከነዚህ ሁሉ ህጎች የሚበልጠው የፍቅር ህግ ነው በመንፈሳዊውም ከሄድን የፍቅር ህግ ነው ትልቁ ህግ አንድ ሰው ፍቅርን ከያዘ ፈጣሪን ያዘ ማለት ነው አንድ ሰው ፍቅር ውስጥ እንዲገባ በምን አይነት መንገድ ነው ማለፍ ያለበት የሚሄደው አንድ ቦታ ልመልስህ የፍቅር የፍቅር ከፈጣሪ የሆነውን ፍቅር ሳይሆን በዓለም ላይ ያለውን አሁን የምናየውን ፍቅር ከልብና ከጭንቅላት ግንኙነት ውጭ የሆነውን ፍቅር ደፍሬ ድፋይን ላርግል እሺ እናድርገው አዎ እናድርገውና ልብ በለኝ ግን እሱን ልብ ስትለኝ ያኛውን ፍቅር በደንብ እናየዋለን አይ ዩ አይ ዩ

እወድሃለሁ አንተን መውደዴ ሳይሆን እኔ ከአንተ ጋር ስሆን የሚሰማኝን ስሜት መውደዴ እወድሃለሁ እወድሃለሁ ብዙ ጊዜ እንደዛ አይነት ፍቅር ላይ እንሄዳለን እለት እለት ነው ስሜትን መከተል ማለት ነው ስሜትን መከተል ግን ድፋይን ስለማናድርገው አናቀውም ፍቅር ነው የሚመስለን ፍቅር የሚባለው ነገር ይመስላል ቢኮዝ እኔ ፍቅር እየተሰማኝ ስለሆነ ነው ይህንን ጥርት አርገን ማወቅ አይ የእያንዳንዳችን ሀላፊነት ነው ብዬ እላለሁ የማደጋችንም ደረጃ ነው እላለሁ ያ አሁን እኔ እናንተ የምናወራው ፍቅር ልባችንና ጭንቅላታችንን የሚያገናኘው ይሄ አይደል ስለዚህ ይህን በደንብ መለየት አለብን ስለዚህ ያኛውን የፈጣሪን አይነት ፍቅር ሁሉም በየእምነቱ ስላለው እሱን አልተነትንም ያልሆነውን ካወቅን የሆነውን እናቃለን ማለት ነው ብዬ እዛ ላይ በጣም የሚገርም ነው ዶክተር ሰላም ሰዎች እንዲያነቡት የምጠቁሙ መጽሐፍ ይኖር ይሆን የሚገርምህ በጣም ከምወደው በጣም ሰላሳ አምስት ዓመቴ ስወደው የስቲቨን ኮቪን መጽሐፍ ሰን ሃብት ኦፍ ሃይሊ ኤፌክቲቭ ፒፕል ብታምንም ባታምንም ሰላሳ አምስት ዓመቱ ነው ከወጣ እሱ መጽሐፍሰላሳ አምስት ዓመት አንብበሸዋል ሰላሳ አምስት ዓመት አንብቢዋሉ እኔ ልጆቼ ሰባት ዓመት ሲሆናቸው በቃላቸው ነው ሰባቱንም ንትን የሚናገሩት የነበሩ ነገር ሰዎች ወደ ልባቸው እንዲመለሱ እነዚህን አራቱን ነገሮች ልባቸውና አእምሯቸው ወይም ጭንቅላታቸው እንዲገዳኝ ቢያደርጉ በደንብ አድርገው ክሬቲቭ ይሆናሉ ደስተኛ ይሆናሉ የሚፈልጉትን ነገር ማግኘት ይችላሉ የሰው ልጅ ኢንድጎሉ ምንድን ነው ከኢንድጎሉ በፊት አንድ ነገር ወደ እና ልመለስና በአፈጣጠራችን ላይ አንዳንድ ጊዜ ይህንን ደስታን የሚሰርቀን ካለንበት ቦታ የማንፈልገውን ነገር እንድናደርግ ከሚያደርጉን ነገሮች አንዱን ፓርት ላንሳ ይሄ ደግሞ ምንድን ነው አፈጣጠራችን ላይ እንዳልኩ መጀመሪያ ሳስተዋውቅ የአከርካሪያ ጥንት የነርቨስ ሲስተም ላይ በጣም እመለከታለሁ እንዳልኩ ይሄ አውቶኖሚክ ነርቨስ ሲስተም የሚባለው ምንድን ነበረ በአማርኛ በቀደም አንድ ወዳጄ አልገዜ የሚለው የነርቨስ ስርዓት ይባላል ማንም የማይገዛው ምክንያቱም አሁን ልብህን አንተ አታስመታውም አደል ጨጓራሃን አታሰራውም እሱን የሚያሰራው ይሄ አልገዜ የሚባለው አውቶኖሚክሊ አውቶማቲክሊ የሚሰራው ነው ከዚህ አልገዜ ወይም ደግሞ አውቶኖሚክ ነርቨስ ሲስተም ደግሞ ሌላ ሁለት ክፍሎች አሉት አንደኛው ክፍል በእንግሊዘኛው ሲምፓታቲክ ይባላል ይሄ ፍላይት ሁሉ ቀን በቃ ሰውነታችንን እንደዚህ አስጨንቆ እንደዚህ ትንፋሻችንን ቁርጥ ቁርጥ የሚያርግ የሚያረገን ነው ቀን ስንነሳ እንዲሆን ብዙ ጊዜ አለ ቀኑም ሁሉ እንደሱ ነው የምንውለው በጣም ብዙውን ሰዓት ሌላው ፓርት ደግሞ ፓራሲምፐታቲክ ይባላል ረስት እንዳይጀስት ኦልዝ ወል የሚያስጨንቅ ነገር የለም ተረጋጋ ረጋበል ሁሉ መልካም ነው ሁሉ በጊዜው ይሆናል የሚል ደሞ አለ ሰውነታችንን የሚያሳርፍ እንቅልፍን ያህል ነገር የሰጠን ፈጣሪ በዛ ጊዜ ሳንወድ በግድ ሰውነታችን እርግት ይላል አሁን እንደ ቁልፍ ብዬ የያስኩት ለሰዎች ለማሳየት ምንድን ነው ይሄ እንደዚህ የሚያሰኘን ስንቸኩል አሁን ስንጨነቅ ትንፋሻችን ቶሎ አደል ረፍዶብኛ ቶሎ በሉ ልክ በዛ ሰዓት አንድ ሰው ረጋ ብሎ ብሎቢተነፍስ ብሎቢ ተነፍስ ከዚህ ከሩጫው ወደዛ እርፍ ወደሚለው ስርአት ይገባል ያኔ ልብና ጭንቅላትን ማገናኛው በዚህ በረስት እንዳይጀስት ውስጥ ነው በዛ በፍጥነት ውስጥ ሊገናኙ አይችሉም ሁሉ ጊዜ የተ የተንቀሸቀሸ አይነት የልብ አመታት ነው ያለው በመረጋጋት ውስጥ ትንፋሹን በምናደርግበት ጊዜ ስትረስ ሆርሞኖች ሁሉ የፍቅር ሆርሞኖች ይረጫሉ በነገራችን ላይ ፍቅርን በምናስብበት ጊዜ ብሬናችን ሙሉ ፋርማሲ ነው የሚለቀው ኬሚካሎች የፍቅር ኬሚካሎች አሉ ሰውነታችን ውስጥ ያ የፍቅር ኬሚካል ደግሞ እኛ ጋር ብቻ እንዳይመስልህ አየር ውስጥ እስኪሰማ ድረስ አካባቢያችን ፍቅር ፍቅር እንዲል የሚያደርገው ሰላም ሰላም የሚል የሚያደርገው እና ሆን ብለን እነዚህን ሁለት የነርቨስ ሲስተሞች ባላንስ ማድረግ ነው ይህንን ዘጠና ሁለት ፐርሰንት በሽታ የሚያመጣብንን ስትረስ የሚባለውን ነገር በቀላሉ ልንቋቋመው የምንችለው አሁን በእኛ ገር እናንተና ይህን ፖድካስት የሚሰማውን ሰው ብቻ ሳይሆን ማሰብ ያለብን ጠቅላላው አገራችን ውስጥ ይህን ነገር ሊረዳ የሚችል ከልቡ የሆነ ትንፋሹንና ልቡን ከጭንቅላቱ ያገናኘ አስር ሚሊዮን ሰው ማግኘት አገራችንን ብሎም ማህጎራችንን ይለውጣል ብለን ይህንን በቃ ማሳሰብ ነው የምፈልገው እና ንኪ ፎር ኦፖርኒቲ እኔም እጅግ በጣም አድርጌ አመሰግናለሁ እንደው በመጨረሻ መናገር የምትፈልጊው ነገር ካለ የመጨረሻ ድልስጥ በቃ አገር የሚለወጠው እንደዚህ ነው የእናንተን ራእይ ለማገዝ አንድ ስንጥራ አቀባይ ሆኜ ነው እዚህ ጋር የምገኘው የሚሰማ ሰው ከልቡ የሆነ በጣም ብዙ ወጣቶች ላይ ትሰራላችሁና ከዚህ ውስጥ ብዙ ዋርካ ብዙ ዋርካ ለሀገር የሚወጣ እየሰራችሁ ስለሆነ በጣም ላመሰግናችሁ ወዳለሁ በጣም በርቱ በቃ እንደ ህልማችሁ ሀገራችን ትሆናለች ንኪዩ አመሰግናለሁ በጣም ጊዜር ያክብርልኝ የተወደዳችሁ የዳዊ ድሪምስ ፖድካስት ተከታታዮቻችን በዛሬው ዝግጅታችን በጣም ትልቅ የሆነ ቁም ነገር እንዳገኛችሁ ሙሉ እምነት አለኝ ቀጣይ ደግሞ በሌላ እንግዳ እንገናኛለን መልካም ጊዜ ቴንኪዩ